የኢትዮጵያ ምርጫ ቦርድ ስድስተኛውን ሀገር አቀፍ ምርጫ መሰረት በማድረግ ዛሬ በሰጠው እለታዊ መግለጫ በምርጫ ቁሳቁስ ስርጭትና በጥሞና ቀናት እንዲሁም ደግሞ በድምፅ መስጫ አለት ላይ በሚደረጉና በማይደረጉ ተግባራት ዙሪያ ማብራሪያ ሰጥቷል የምርጫ ቁሳቁስን በተመለከተ ቦርዱ ከአዲስ አበባ ከተማ ውጪ የቁሳቁስ ሸጋ በማድረግ ስርጭቱን እያጠናቀቀ እንደሚገኝ ነው የገለጸው በሁሉም ቦታዎች ላይ የሚገኙ ቁሳቁሶቻችንን ለማድረግ እሸጋን በአጠቃላይ ጨርሰናል ስለዚህ የፓኪንግ ስራ ከአዲስ አበባ ውጭ እየቀረን የለም ያው አዲስ አበባ እዚሁ ቅርብ ስለሆነ ነው ያልተጠናቀቀው ቤንሻንኩል ጉሙዝ ሁሉንም ቁሳቁሶች ስርጭት እኛ በኩል አውጥተን ጨርሰናል ስለዚህ ከማዕከል ወጥቶ ከምርጫ ክልል ወደ ምርጫ ጣቢያዎች ማሰራጨት ነው እየሰሩ ያሉት አሁን ትናንትና በተመሳሳይ ትላንትና እንደነገርኳችሁ ሁሉም አልቋል ከ ከኛ ወጥቶ ድሬዷ ደርሶ ወደ ምርጫ ጣቢያዎች እያሰራጩ ነው በ በተመሳሳይ አክቹሊ ጋምቤና ላይ ተጨማሪ ሰክሰስ አለን አኮቦ ደርሰናል። ኦሮሚያ ላይም የቀረን የለም ሁሉንም አውጥተን ጫርሰናል ስለዚህ ስርጭት ላይና ወይ ጉዞ ላይ ወይ ስርጭት ላይ ናቸው ደቡብ ክልል አራት አካባቢ ምርጫ ክልሎች ናቸው የሚቀሩን እነሱን በልዩ ሁኔታ ሌላ የሄሊኮፍተር ድጋፍ የሚፈልጉ ስለሆኑ እነሱን እየጠበቀን ስለሆነ ነው ግን አይ ቲንክ ዛሬ ይሳካልናል ብለን እናስባለን ከዚህ በተጨማሪ ፓርቲዎችን ጨምሮ ከተለያዩ ተቋማት የሚጠበቁ ዋና ዋና ተግባራትና ኃላፊነቶች በመግለጫው ላይ የተነሱ ሲሆን በድምፅ መስጫ የማይደረጉ ተግባራት በቀዳሚነት የተነሱ ጉዳዮች ናቸው የድምፅ መስጫ ቀለታ ከማይደረጉ ነገሮች አንደኛው እንደምታውቁት መቶ ሜትር ርቀት ላይ እንደናንተ እንዳላቸው አይነት ባጅ ያላቸው አካላት ካልሆኑ በስተቀረ በምርጫ ጣቢያ ውስጥ ሆነ በምርጫ ጣቢያ ዙሪያ መገኘት አይቻልም በመጫ ጣቢያ አካባቢ መቆም አይቻልም። የሚወጣና የሚገባውን ሰው ማየት የሚወጣና የሚገባውን ሰው ማናገር የምርጫ ጣቢያዎች አካባቢ መዘዋወር ያለምንም ባጅ የሚፈቀድ ነገር አይደለም አንደኛው እሱ ነው በዚህ መቶ ሜትር ራዲየስ ሶስት ወይም ከባቢ ውስጥ ባጅ ይዘው መገኘት በባጅ መገኘት የሚፈቀድላቸው ጋዜጠኞች የሲቪል ሶሳይቲ እውቅና የተሰጣቸው ለመታዘብ እውቅና የተሰጣቸው 45 ሺህ በላይ ናቸው ያልናቸው ሲቪክ ማህበራት አለም አቀፍ ታዛቢዎች የቦርዱ ሰራተኞችና ከቦርዱ ፍቃድ ያገኙ ልዩ እንግዶች ሌላው በድምፅ መስጫ ለት ማንኛውንም አይነት ስብሰባም ሆነ ሰላማዊ ሰልፍ ማድረግ አይቻልም ነው የተባለው የድምፅ መስጫ ቀለት ሰላማዊ ሰልፍ ቅስቀሳ ማንኛውም እንቅስቃሴ ማድረግ አይቻልም ድምጽ የሚሰጡ ዜጎች ሀሳባቸውን እስከ ዛሬ ደስ ሀሳባቸውን ስንገልጽላቸው ቆይተናል ስለዚህ በዕለቱ ድምፅ ብቻ የሚሰጡበት ቀን ነው ማለት ነው ስለዚህ ምንም አይነት የድጋፍ ሰልፍ የተቃውሞ ሰልፍ ጥሪ ቅስቀሳ ውጡና እንዲያርጉ እንደዚህ ሁኑ የሚባሉ ማንኛውም አስተያየቶች መስጠትም ሆነ ጥሪ ማድረግ አይቻልም ማለት ነው የምርጫ ሂደት ላይ በምንም አይነት ሁኔታ ጣልቃ መግባት አይቻልም ይሄ ለወኪሎችም ይጨምራል የፓርቲ ወኪሎች ምርጫ ጣቢያ ውስጥ ሆነው ሂደቱን መከታተል ይችላሉ ታዛቢዎችን መከታተል ይችላሉ ነገር ግን ሂደቱን ማስቆም ጣልቃ መግባት ትክክል ነው አይደለም ብሎ ማለት አይቻልም የድምፅ አሰጣት ሂደት አንዴ ከተጀመረ አይቋረጥም በመጨረሻም ለቁሳቁስ ስርጭት ሂደቱ ከፍተኛ የሆነ ትብብር እያደረጉ ያሉ ተቋማትን ቦርዶ አመስግኗል በጣም ከፍተኛ ድጋፍ ያደረጉና እነቱን ለመናገር የኢትዮጵያ አየር መንገድ በማንኛውም ጊዜ በማንኛውም ሁኔታ በጣም ከፍተኛ ድጋፍ በማድረግ የታተሙ ድምጽ መስጫ ወረቀቶችን ወደ ሀገር ውስጥ ከማስገባት ጀምሮ አገር ውስጥ ያሉ ስርጭቶቻችንን ደግሞ በከፍተኛ ሁኔታ በማገዝ ከፍተኛ ድጋፍ ከሚያደርጉ ተቋማት አንዱ ነው በተወሰነ ደረጃ ኢትዮጵያ አየር ኃይል በጣም የሰው ኃይል የማይኖርባቸው ቦታዎች ላይ በሄሊኮፕተር ቁሳቁሶችን በማጓጓዝ በኩል ከፍተኛ ድጋፍ እያደረጉልን ነው ቁሳቁሶች ድሮፕ ማድረግ ያለብን ቦታ ላይ ማለት ነው እና እንደዚህ አይነት ድጋፎች እንፈልጋለን ስንላቸው በጣም ከፍተኛ ትብብር የሚያደረጉ ናቸው በዚህ አጋጣሚ በኢትዮጵያ ብሔራዊ ምርጫ ቦርድ ና ድምጽ ሰጪ ዜጎች ስም በጣም ማመስገን እንፈልጋለን እነዚህን ተቋማት በከፍተኛ ሁኔታ ረዱ ናቸው